ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የአፍሬንጅ አሰራርን ነው። ለአፍሬንጅ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ከጨው ውጪ አራቱም ቅመሞች ናቸው። ስማቸው ኮረሪማ ፍሬ፣ ነጭ አዝሙድ፣ ጨው፣ ቁንዶ በርበሬ፣ በሶ ብላ፣ የበርበሬ ፍሬ፣ መፍጫ ማሽን። አፍሬንጅን ለማዘጋጀት የሚያስፈልጉኝ ነገሮች እነዚህ ናቸው። አፍሬንጅ ለማባያነት የሚጠቅም ነው። ለጥሬ ስጋ፣ ለምላስና ሰንበር፣ ለጥብስ እንዲሁም ለደረቅ እንጀራ ማባያነት እንጠቀምበታለን። በሌላ መንገድ ደግሞ በዘይትና በቅቤ ተመቶ መጠቀም እንችላለን፣ ለማባያነት ማለት ነው። ስለዚህ አሁን ወደ ስራችን እንሄዳለን። አሁን ቅመሙ መታመስ ስላለበት ቅመሙን ለመመጠን መጀመሪያ የበርበሬውን ፍሬ ማየት ያስፈልጋል፣ ብዛቱን ማለት ነው። ስለዚህ እኔ ያቀረብኩት የበርበሬ ፍሬ ይሄ ነው። ለዚህ በርበሬ ፍሬ ምን ያህል ቅመም ብጨምር ሳያንስና ሳይበዛ አስተካክላለሁ ብዬ ማሰብ አለብኝ። መጀመሪያውኑ በርከትና አነስ አድርጌ የምጨምረውንም ማወቅ አለብኝ ማለት ነው። ስለዚህ ከነዚህ ሁሉ ቅመም በርከት ብሎ መጨመር ያለበት ኮረሪማ ነው። በትንሹ ደግሞ መጨመር ያለብን ቁንዶ በርበሬ ነው። ሌሎችን ከኮረሪማው አሳንሰን እንጨምራለን ማለት ነው። ስለዚህ እመጥናለሁ። አሁን ለእናንተ ለማሳየት እንዲመቸኝ ብዬ ነው እነዚህን ያቀረብኩት። አሁን ለዛች በርበሬ እቺ ምክንያቱም ኮረሪማው በርከት ይበል ብያለሁ። ቁንዶ በርበሬ ደግሞ ማነስ አለበት። ድሮ እንደውም ቁንዶ በርበሬ አይጨምሩም። እኔ ሳቅ መጀመሪያ ማለት ነው። እኔ እጨምራለሁኝ በጣም አሳንሼ ሳይበዛ ስለሚጣፍጥ ነው። ከዛ በኋላ በሶ ብላ እጨምራለሁ። በሶ ብላው ቅጠል ነው፣ ክብደት ስለሌለው ሲፈጭ ብዙ ዱቄት አይወጣውም። ስለዚህ አሁን እንዲህ ሳረገው ከኮረሪማው የበለጠ ይመስላል፣ ግን አይደለም። እና ይኸውላችሁ ይሄ ይበቃል ማለት ነው። ነጭ አዝሙድንም እንደዛው ከኮረሪማው አነስ እናረጋለን። እስቲ ኮረሪማው በለጥ ይላል። ትንሽ ልቀንስ። ከዛ በኋላ ጨው ለማባያ ስለሆነ የምንጠቀመው፣ ለምሳሌ እንጀራ ብንበላ ወይም ጥሬ ስጋ ስንበላ ምንም ጣዕም ስለሌለው የዚህኛው ጨው ለዛ እንዲጠቅመው አድርገን ነው የምንጨምረው፣ አፋችን ላይ ትንሽ ሞቅ ሲለው። ስለዚህ እኔ እዚህ በሶ ብላ ጋር ብጨምረው አውሬ ቢታመስ ምንም አይሆንም፣ እጨምራለሁ። እዚህ ጋር ደግሞ ከሚበዛም በጣም ከሚበዛ ቢያንስ ይሻላል። ግን በጣም አስተካክላችሁ ነው ማዘጋጀት ያለባችሁ ማባያ ስለሆነ። እስቲ ይሄ ይበቃኛል። ከዛ በኋላ ጨረስኩኝ ቆንጥሬ። አሁን መታመስ ስላለበት አመሳለሁ። ከማመሴ በፊት ግን እኔ ይሄ ትንሽ ነው፣ ለማስተማሪያ ነው የምሰራው። እናንተ ብዙ በምትሰሩበት ጊዜ እንደምታውቁት በርበሬው ፍሬው ሲበዛ ቅመሙም አብሮ መብዛት አለበት እና መታመስ ደግሞ አለበት። ጥያቄዎች ላይ ቅመሞች ይታመሳሉ የሚል ብዙ አስተያየቶች አሉ። እኔ ወጥ በምሰራበት ጊዜ አብሮ ከሽንኩርት ጋራ ስለማቁላላው ባይታመስ ምንም አይደለም ብዬ የወጥ ቅመም ሳዘጋጅ ሳላምስ አዘጋጃለሁ። ሌላው ቅመም ግን መታመስ አለበት። ያተማመስም አሁን አይነት አለው። አሁን አብሽ ስንጨምር እኮ ለበርበሬ ጠቆር አድርገን ነው የምንቆላው። እንደዛ አይነቶችም አሉና
በጥቅሉ ቅመሞች ቢታመሱ ጥሩ ናቸው ለማለት ነው። ለወጥ ካልሆነ እናንተ ከፈለጋችሁ የወጥ ቅመምንም ማመስ ትችላላችሁ። በምናመስበት ጊዜ እንዴት እንደሚታመስ የነጭ ሽሮ ዝግጅት ቪዲዮ ላይ ሰርቻለሁ። እዛ ላይ ማየት ትችላላችሁ። እንደ ውፍረቱ እንደ ቅጥነቱ ነው የምናምሰው ማለት ነው። አሁን ብረምጣዱ ሰምቷል። ወደ ማመሱ እሄዳለሁ። ከየት እጀምራለሁ? ከኮረሪማ ፍሬ። ኮረሪማ ፍሬ ተለቅ ስለሚል መጀመሪያ እሱን አስቀድምና ሌላውን አንድ ላይ አምሰዋለሁ። መጥበሻው ሰምቷል። ኮረሪማውን እጨምራለሁ። ይበቃዋል። እሳቱን ትንሽ ቀነስ። እሺ አሁን እሳቱ እንግዲህ በጣም ዝቅተኛ ላይ መሆን አለበት። የመጥበሻውን ሙቀት ይበቃዋል ካሁን በኋላ። ስለዚህ ሁሉንም ቅመም እጨምራለሁ። አምሰዋለሁ ቀስ ብዬ። በጀሌው ይበቃዋል። ምክንያቱም እሳቱን አጠፋለሁ። የመጥበሻው ሙቀት ይበቃዋል። ትንሽ አምሰውና እገለብጠዋለሁ ማለት ነው እቃ ላይ። በእጅም እያያችሁ ነው እንዳይበላሽ። ይበቃዋል። አሁን እዚህ ላይ ገለብጣለሁ። ምክንያቱም ይሄ ወፍራም ነው፣ ካቆየሁት ሊቃጠልብኝ ይችላል። ቀዝቅዟል ቅመሙ። የበርበሬውን ፍሬ እናቀላቀልና እንፈጨዋለን። አሁን እንደዚህ በምናቀላቅልበት ጊዜ መጀመሪያ ቅመም ሲቆነጠር አንሶ ከሆነ እንዲህ በእይታ እንጨምርበታለን ማለት ነው። በእኔ እይታ ግን ይበቃዋል። ይሄንን መልሰን እንወቅጠዋለን ወይም እንፈጨዋለን እና ሽታው ቆንጆ ነው። ቅመሙ እንግዲህ ተመጥኗል ማለት ነው። በኋላ ደግሞ በምላሴ ቀምሰዋለሁ። አፍሬንጁን ሰርቼ ጨርሻለሁ። እስቲ ልቅመሰው።
ቆንጆ ነው። እንደሚጥሚጣ አያቃጥልም። ይሄ የታወቀ ነው። እና ቅመም ላይ ደግሞ ቁንዶ በርበሬ ካልፈለጋችሁ መተው ይቻላል። በጣም ቆንጆ ነው። እንግዲህ የዛሬውን የአፍሬንጅ ስራ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ደህና ቆዩኝ።